የቂርቆስ ክፍለ ከተማ ወረዳ 04 ነዋሪ የሆኑት ወይዘሮ ሸዋዬ አስፋው የ80 ዓመት የእድሜ ባለጸጋ አዛውንት ናቸው። ይሄ ነው የሚሉት መተዳደሪያ ገቢ ያለመኖር እድሜ ተጫጭኖት የዘመመውን ጎጇቸውን ለማደስ እጅ እንዲያጥራቸው አድርጓል። ይህንን የወይዘሮ ሸዋዬን ችግር የተመለከቱት የአካባቢው ነዋሪዎች ግን ለአንድ የተቀደሰ ተግባር ተነሱ። ያላቸውን በማዋጣት የወይዘሮ ሸዋዬን የዘመመ ጎጆን ለማደስ ተሰባሰቡ። 500,000 ብር በማሰባሰብም የወይዘሮ ሸዋዬ ቤትን ከዘመመበት አቅንተው በአዲስ መልኩ አድሰው አስረክበዋል። አንድ ልጃቸው እባካችሁ ወንድሞች፣ እኛ በጣም ችግር ላይ ነን ያለ ነው እና ሽንት ቤትና ምግብ የምንበላበት አንድ ክፍል ነው ያለው እና ይሄንን ነገር እባካችሁ በቆርቆሮ እንኳን ከፍላችሁ ብትሄዱ ከምግቡ ይልቅ እሱ ይጠቅመናል አሉ። እኛም ስናየው እጅግ በጣም የሚያሳዝን። ለእኔ የተደረገልኝ ተግባር በመጨረሻው እድሜ ላይ የተበረከተልኝ ታላቅ ስጦታ ነው የሚሉት ወይዘሮ ሸዋዬ በጎ አድራጊዎቹ ያደረጉት ድርጊት ብዙዎችን የሚያስተምር ነው ይላሉ። ጠላት ያጥረኛል፣ ብዙ እንዳላወራ እንዴት አድርጌ ላውራ? ያንቀኛል፣ ብሶቴ ያንቀኛል፣ እንዴት አድርጌ ላውራ? 12 ልጅ ወልጄ ዜሮ ቀረው። አፈር እየረገፈብኝ ራብ እየቆነደደኝ ከላይ ዝናቡ ተታች አፈሩ መከራዬን አይቼ ወይ አንተ ቤት በተቃጠል ምነው በተቃጠል ልጆች የተመሞቱ ባለቤት የተመሞቱ ብዬ ያለቀስኩበት ቀን አለ። ስንት ቀን ሙሉ እንዲያውም ደግሞ ልመና ሄጄ ያም የማውቀው ሰው ብቻ ሆነና አፍሬ ተመለስኩ። እንደው ምናልባት እንደው ቢሸመጥጡልኝ እንደው ብሰሩልኝ ብዬ ሲሄድ አይ ልመና ጀመረች ስሉን ጊዜ ተመልሼ ቁጭ አልኩኝ። ይሄው ቁጭ ብዬ ሳለቅስ ተስፋዬ ደረሰልኝ። ድንገት አየ፣ ሁሉንም አየ፣ አስተባበረልኝ። ሁሉንም አስተባበረልኝ። እኔ አካሌ ታካሌ አልልም እና እድሜ ተጤና ይስጣችሁ፣ እድሜ ተጤና ይስጠው። ወይዘሮ ሸዋዬ ይኖሩበት የነበረው ቤት ጣሪያው በእድሜ ብዛት አርጅቶ መሰረቱ ዘሞ ወይዘሮ ሸዋዬን ከዝናብ እንኳን ለመከላከል አቅም አጥቶ ነበር። ክረምት በመጣ ቁጥር ደግሞ ችግሩ ስለሚጎላ ለወይዘሮ ሸዋዬ ትልቅ ስጋት ውስጥ ነበር። የዳግም ትንሣኤ ወንድማማቾች ማህበር ከሌሎች አካላት ጋር በመተባበር ያደረጉት ተግባር ወይዘሮ ሸዋዬን ከጭንቀት የገላገለ ነው። ባኞ ቤት፣ ዋና ቤት እንደገና ሁለተኛ ልጆቼ እነሱ የምኖሩበት እንደገና ሁለት አከራይልኝ። እንደገና ባኞ ቤት አለ፣ እጅ መስታጠባ ሁሉ አለ። ኧረ ስንት ነው? ምን ብዬ ላውራ? እንደው ምን ብዬ ላውራ? አይቼም አላቀውን ይሆና አሳዩኝ። እድሜ ተጤና ይስጣቸው። የብሔራዊ አልኮልና አረቂ ፋብሪካ ዋና ስራ አስፈጻሚ መስፍን አባተ እንደተናገሩት እንደ ወይዘሮ ሸዋዬ አይነት አቅመ ደካማ የሆኑትን ወገኖች የማገዝ ባህላችን መዳበር አለበት ያሉ ሲሆን ፋብሪካውም ድጋፉን አጠናክሮ እንደሚቀጥል አስታውቀዋል። እውነት ለመናገር ለመኖርም የማይቻልበት በተለይ ደግሞ አቅመ ደካማ ሆኖ እንደዚህ በዚህ እድሜ ላይ ይህን በዚህ ቤት ውስጥ መኖር የማይቻልበት ደረጃ ላይ ነበርና በጣም የሚያሳዝን ሁኔታ ነበረ። ስለዚህ አሁን ደግሞ ያው እንግዲህ እንደምታዩት በምስሉም እንደሚመለከተው በጣም የተሻለ ቤት አድርገን እንደ ማደስ አልነው እንጂ ሙሉ በሙሉ አፍርሶ የመገንባት ስራ ነው የተሰራበት በቤቱ ላይ ማለት ነው። ጋዜጠኛ መሰለ መንግስቱ በተለይም ወጣቶችን የማበረታታት ባህላችንን በማዳበር በአካባቢያችን የተቸገሩትን መመልከት ይገባል ብለዋል። እዚህ ቦታ ላይ ይህን ቤት የሰሩ ሰዎች በጣም ጥሩ ወጣቶች ናቸው። ስራ አልነበራቸውም፣ ግን በጉልበት ማህበረሰቡን አካባቢውን አግዘዋል፣ ውጤታማ አድርገዋል። ቆርቆሮውን ነቅለው ጭቃ ቤቱን አፍርሰው በብሎኬት ገንብተዋል። ገንዘቡን የተወሰነ ድርጅት ይሰጣል፣ ጉልበቱን ደግሞ ወጣቶቹ። አየሽ፣ በገንዘብ የማይለካ እርካታ ነው እነኚህ ወጣቶች የሚያገኙት። ዛሬ ደስታችን በዚህ ቤት ውስጥ የገነባነው ነገር ደስታን የሰጠን ከአካባቢ ነው። ነገ ሀገርን የሚገነቡ እነኚህ ወጣቶች ናቸውና እነሱንም ብናስባቸው እዲያ ብለን በራችንን በግንብ በሾህ በመስታወት በጠርሙስ አጥረን ከግንብ ውጪ የኔ ልጅ አይደለም አይመለከተኝም የምንልበት አካሄድ ካለ ሪሊ ይህ ተገቢ አይደለም። ለወገን ደራሽ ወገን በመሆኑ ኢትዮጵያውያን ለዘመናት ሲተገብሩት የኖሩትን የመረዳዳት ባህል ማዳበርና መተሳሰብን ማጎልበት ይገባል ተብሏል።